ለዘላለም ይዞራል ለአራቱም ማዕዘን ይደርሳል ሁሉን ይለውጣል ያሸንፋል ማነው እሱ ወንጌላችን ገና ድል ያደርጋል እግዚአብሔር ቃል ለዘላለም ይዞራል ለአራቱም ማዕዘን ይደርሳል ሁሉን ይለውጣል ያሸንፋል ምስክሮች ምን ሆነው በኃይል ታጥቀን ስንወጣ ነው ይሄንንም ክርስቲያን ለታጥቁበት ይቀባል ለማለት ፈልጌ ነው። በዚህ ላይ የሚጨምራት እሺ እንግዲህ ያው አለም ረዝ ለሚጨምረው ሐሳብ ምንድነው አው ያየለ ያለው ነገር ምንድናቸው ችግሮቹ ወንጌልን ለሌሎች ማድረስ ላይ የሚለውን ሐሳብ ነውና እንግዲህ ቀደም ሁላችንም የተለያየ ሐሳቦችን ተናግረናል። አንደኛው ደግሞ አሁን እኔ ከተናገሩት ነገር ላይ መጨመር እንፈልገው ትምህርትን በተመለከተ ነው። ቀደም እንደተከሳችሁት የክርስቶስ ትምህርት ሰዎች ላይ ምንድን ያመጣው? ክርስቶስ እነሱን ከመላኩ በፊት አንድ ነገር አስተማራቸው። አብዛኛው ጊዜ ክርስቶስ በምድር ላይ ያሳለፈው ማስተማር ነው። መጨረሻም ሲልካቸው ምን ያላችሁ አሁን ልትሄዱ ፍሬ ልታፈሩ ሾንኳችኋል። አሁን ፍሬያማነት የመጣው ካስተማራቸው በኋላ አሁን ታይሙ ደርሷል። ብዙ ያስጣላቸው ነገር የመንግስቱን የህይወት አላማ የህይወት ስርዓት ይዞ መጥቶ ከነሱ ውስጥ በትምህርት ብዙ ነገር አስጥለው ኔላካቸው። ከዛ በኋላ ሲሄዱ ያ ትምህርት ሰዎች ውስጥ ያመጣው ነገር ኮምፕሊትሊ የህይወት ትራንስፎርሜሽን ነው፣ ትልቅ ለውጥ ነው። ወጥተው ሲናገሩ እግዚአብሔርን ቃል የመንግስቱ ነገር ሲናገሩ በህይወታቸው ውስጥ ፍርሃት የለም፣ ራሳቸውን እስከ መስጠት ድረስ። አሁን ብዙ ጊዜ ታችሁ ከሆነ አናሎች በተለይ ያላማ ኮራሳቸውን የሚያጠፉ ትምርት ነው። ሄደው ሶሳይድ የሚያርጉ የውስጣቸው የገባ ትምርት አለና ትምርት ኃይለኛ ነገር ነው። ሰውን ራሱን ህይወቱን እንኳን እንዲሰጥ የሚያደርገው ነገር የተማረው የገባው ነገር ነውና መጽሐፍ ቅዱስ ላይ ስንመለከት ብዙዎቹ አባቶች ስንመለከት እነ ጳውሎስ መታሰር ይጠብቃቸዋል እየተባሉ ነው። ለመሞት እንኳን ዝግጁ ነኝ ያሉት ምንድነው? ምን ገብቷቸው ነው? ትምርት ውስጣቸውን እንደለወጠ ትምህርት ውስጣቸው ትልቅ ነገር እንዳመጣ እንመለከታለንና መጽሐፍ ቅዱስም እንደሚናገር ክርስቶስ ያገኛቸውን ሰዎች ይነግራቸው የነበረው ይዞ የመጣ የመንግስቱን የዓለሙን የህይወት ስርዓት ነበርና ያ የህይወት ስርዓት ደግሞ የነሱን የህይወት ስርዓት እንዲለውጡ እንዲጥሉ የሱን የህይወት ስርዓት እንዲሸከሙ አድርጓቸዋል። ያችንም ሴት አግኝቶ ህይወቱን ሲያካፍላት ሲነግራት ወጣ ለብዙዎች ወንጌል የመሰከረችው ያካፍላት የህይወት ስርዓት ነውና በቤተክርስቲያን ውስጥ ሰዎችን ኢምፓወር ማድረግ የምናገለግለው ለዚህ ማስተማር በወንጌል ስራ ላይ ፈጣን የሆነ ነገር ያመጣል ብዬ አስባለሁ። ትልቁ ነገር በዚህ ክፍል ላይ ቀደም እንደተቀሳጀው ታላቁ ተልእኮ ላይ እያስተማራችሁ ያለ ደቀ መዛሙርት ያድርጓቸዋል። ስለዚህ ትምህርት በቤተክርስቲያን ውስጥ አካሉ እንዲንቀሳቀስ አሁን አንድ ሰው ሁለት ሰው ሳይሆን መጥቶ የሆነ ነገር ብቻ ነግረው ሊሄድ ሳይሆን አካሉ የእግዚአብሔር ዓላማ እንዲገባው የመንግስቱ ስርዓት እንዲገባው ማድረግ ህይወቱ ሙሉ በሙሉ እንዲሰጥ ያደርጋል። ይሄና ድርግ በዚህ ጣ በዚህ ግባ ከመለው ባለፈ የራሱ ህይወት በእግዚአብሔር መንፈስ እንዲለወጥ ያደርጋል። አጳውሎስ በተሰሎንቄ ቤተክርስቲያን ያሳለፈው ሁለት ሳምንት እንደሆነ ሐዋርያት 17 ላይ እናገራለን። ግን በጣም የሚገርመኝ ነገር አለ። ወንጌላችን ወደናንተ ሲመጣላችሁ በቃል ብቻ ነበር ማለት ማለት በመንፈስ ቅዱስ በኃይልና በብዙ በረዳት ነበርና እኛንና ጌታን የምትመስሉናችሁ። ይሄ ነገር ደግሞ ባካ በተላንገ ስፍራ ተሰምቷል አላችሁ። ምንድነው ወንጌል የመጣበት አመጣጥ አለ። በኃይል ነበር አለ በመንፈስ ቅዱስ ውስጥ ዲፕ ኮንቪክሽን ነው። በጠለቀ መረዳት ነበር የመጣው። ስለዚህ በእነሱ ላይ የሚገርም ለውጥ ነው ያመጣው። ያ ነገር ደግሞ በውጭ እንኳን እስኪሰማ ድረስ ደርሷል አለና ህዝቡ ላይ የምናመጣው ወንጌል ትልቅ ስራ አለ። የሚለውጥ የህይወትን ስርዓት የሚናገር ሰዎች በውጭ እስኪሰሙ ድረስ የሚያደርገው የወንጌል አመጣጥ ትልቅ ለውጥ አለውና አካሉ ላይ የምንሰራው ነገር ኢምፓወርስ እናረከ ህዝቡን ወጥቶ የእግዚአብሔር ነገር የሚናገር ነው። ያለዚያ ግን በራሱ ህይወት ውስጥ ያላረፈ ሰላም የሌለው ሰው ወጥቶ ሰላም ይናገራል ማለት ከባድ። በእግዚአብሔር ወንጌል ግን ትራንስፎርም ሲሆን ያ ሰላም መጽሐፍ ቅዱስ ነገር ዘካርያስ ላይ ሰላምንም ይሰብካል። ሰላም በቃ ሰው በህይወቱ የሚሰብከው የሚናገረው የራሱ ህይወት ያን ሰላም ሲያጣጥመው ያን ደስታ ሲገባው ክርስትናን ራሱ ኢንጆይ ሲያደርገውና ለንሳ የሚገባው አንዱ ነገር በአካሉ ላይ ትምርትን በተመለከተ ትልቅ ነገር ለምን የክርስቶስ ማን ትልቅ እንደሆነ በትምርት ላይ ጀመረው ካስተማራቸው በኋላ ሂዱ ያላቸው
ፍሬያማነት ያለው ከትምህርት በኋላ ነው። ለዚህ ነው ቲቶ ላይ ሲናገር ከወገኖች ፍሬያማ እንዲሆን ይማሩ ዘንድ ይገባቸው አይደል? ፍሬያማነት ከትምህርት ጋር የተያዘ ነገር ነው። ሰው ሲማር ነው በሴኩላር ዓለም እንኳን ሰዎች የሆነ ማንነታቸው የሚቀየረው። ዶክተር ያለ ሰው ተምሮ ዶክተር የሚሆነው ስሙ የሚቀየረው ትምህርቱ ከጨረሰ በኋላ ነው። ኢንጂነር የሚባል ሌላ ማንነት የሚያመጣው ከትምህርት በኋላ ነው። ስለዚህ ትምህርት የሰውን ማንነት እንኳን ይቀይራል፣ ህይወቱን ይቀይራል። ስለዚህ የሚማር ማንድ ተራ የሆነ ሰው መጥቶ በእግዚአብሔር ነገር ተምሮ ግን ሐዋርያ ይሆናል፣ ወንጌላዊ ይሆናል፣ እግዚአብሔር በውስጡ ያለው ጸጋ ይገለጣል። ስለዚህ ትምህርት ቤተክርስቲያን ላይ በጣም ኢምፖርታንት ነገር ነው። እያንዳንዱ ሰው የእግዚአብሔር ነገር የሚያውቀው ለቤተክርስቲያን እግዚአብሔር የሰጣቸው ስፍራዎች ኦፊሶች ምንድን ናቸው አላማቸው ብለን ስንመለከት ቅዱስን አገልግሎት ለመስራት ሙሉ ሰውን ለክርስቶስ ለማቅረብ ነው እና እዛ ነገር ላይ የምንሰራው ስራ ወንጌልን በጣም ፈጣን ያደርገዋል ብዬ አስባለሁ። አሁን ለምሳሌ ሰዎች ጋር ይወጡና የወንጌል ስርጭት ተናገሩ ብንላቸው ውስጣቸው የሌለ ነገር ከሆነ እንደ ትእዛዝ ነው። አንድ ሳምንት ወይ አንድ ወር እናደርገዋለን፣ ወንጌል ስርጭት ፕሮግራም ላይ በኋላ ስራ ሆኖ ነው የሚቀጥለው። ህዝቡን ግን ለኤምፓወር ካደረግነው ዛ ላይፍ ስታይል ነው የሚሆነው፣ የህይወቱ ሰዓት ነው የሚሆነው። ስለዚህ ማንም ተናገር ብሎት አይደለም፣ ውስጡ ያለው መንፈስ አስገድሎት የእግዚአብሔር ቃል ከተሞላ ኤርሚያስ እንዳለው ቃልን ተሞልቶ ዝም ማለት አልቻልኩም። ስለዚህ በዛ ነገር ሰዎችን ኤምፓወር ማድረግ ሂዱ እንዲያርጉ ምናምን ከማለት ያለፈ ነገር ነው። ሰው በሚሄድበት ሁላ ወንጌል መናገር ይጀምራል፣ መመስከር ይጀምራል። ስለዚህ ህዝቡን በትምህርት ኤምፓወር ስናደርገው ወንጌል ይፈጣል። ብዙ ሰዎች የእግዚአብሔር ቀደም ወንድሜ እንደተናገረው ኮንፈረንስ ላይ አንድ ሰው መጥቶ የእኛን ሰው የምናነቃቀው በጣም አስፈላጊ ነው። ሰዎችን ጸጋ እንካፈላለን ብዙ ነገር። ትልቁ ስራ ግን ያለው አካል ውስጥ ኤቭሪዴ የምናገለግለው ህዝብ ላይ የሚሰራው ስራ በጣም ትልቅ አስተዋጽኦ አለው። ግን ያፈጥነዋል ብዬ አስባለሁ። እና አንዱ ያ ነገር ነው ማለት ህዝቡ ላይ ለማተኮራችን፣ ህዝቡ ላይ ብናተኩር፣ ህዝቡ ላይ ቢሰራ እያንዳንዱ ሰው ወጥቶ ግን የሚሰራበት ነገር ሲሆን ኪንግ ደግሞ ለትልቅ ለውጥ እንዳለ ብዬ አስባለሁ። በዚህ ሀሳብ ላይ አያይዘ ነው እንግዲህ ሁለት ትልልቅ ፖይንቶች ተነስተዋል። ከዶክተር አስፈር በኩል የእግዚአብሔር መንፈስ በትንሹም ቃል ላይ ይሰራል። ልክ ነው፣ እሱም ይትነሳልናል። ልክ እንደኛ ብዙ ነገር ባልተናገርንበት ቦታ ኢትዮጵያ ቤተክርስቲያን ውስጥ ብዙ ቃል አለ፣ ግን ከዛ ባነሰ በሚነገርበት ቦታ ሰዎች ተሽዶ ነው ህይወታቸው ከላይፋቸው ሲሰጥ አይተናል። እና የእግዚአብሔር መንፈስ ከመንፈሱ ጋር መሆን ለክርስቶስም አትጡ መንፈስ ላይ ይመጣል ያለው። ስለዚህ እሱን ሀሳብ አንስቷል። በወንድማችን ሄኖክም ደግሞ መማር አቅጣጫ የያዘ ነገር ይዞ ሰው በህይወቱ ያን ትምህርት በትምህርቱ መጎልበት ወደ አንድ አቅጣጫ ወስዶ ጉልበት እንደሚሰጠው አንስቷል። ስለዚህ ሁለቱ ተደጋጋፊና ተያይዘው የሚሄዱ ናቸው እና በዚያ ርስት ላይ ምንድነው ዋና አሁን የምናተኩርበት ነገር አስቀድማቸው የእግዚአብሔር መንግስት እናሰብኩ ሌላ ሁሉ ይጨመርላቸዋል ማለት አሁን እኛ የያዘን ሌላኛው ከመንግስቱ ባሻገር ባሉ ጉዳዮች ላይ ስለተያዝን ያተኮርንበት ነገር ሉስ ስላደረግ ነው ወደ መንግስቱ ሻውስ መግባት አልቻለም። የእምነትም ችግር አለብን። ምክንያቱም የያዘን ከእግዚአብሔር መንግስት ላይ ብናተኩር ሌላውን አናጣም የሚለው እምነት ጎሎናል። በእግዚአብሔር መንግስት ላይ ብናተኩር ሌላው ነገር ምንም በራሱ ይመጣል አተኩረን የሚለው እምነት ጎሎናል። ከዚህ የተነሳ የእግዚአብሔር ልጆች የሆኑ በየቤተ ክርስቲያን ውስጥ ያሉ ወንድሞችና እህቶች በተለያየ ነገር ውስጥ ከአለማውያናችሁ ጋር እንኳን እየተባበሩ አንዳንድ አግባብ ያልሆነ ድርጊት ላይ ይገኛል። እንደሚትም እናውቃለን፣ እንዲህ የሰማናቸውም ያየናቸው ነገሮች አሉ። ለምን? ከኑሮ ከምን የተነሳ ከዚህ ይጨመርላቸዋል ከተባለው ነገር የተነሳ የእግዚአብሔር ጽድቅ እንኳን ችላ ብለው ወደዛ የሚሄዱበት አኳያ አለ እና ይህንን እምነት ይህንን መልሶ እግዚአብሔር መንግስት ላተኩሮ መውጣት ለሚለው እነሱ ሁለቱን አቅናይተን ምን እንዳለን ሀሳብ ጨምር። እኔ ያን ነገር ልጨምር። አሁን ፓስተር ሄኖክም በአመጣ ላይ ወንድማችን ዶክተር በተናገረው ላይ ወስር ነው አለም ላይ ስላለን ለእኛ ጥሩ ነው፣ ኮንትራስት ለማድረግ ይጠቅመናል። በነጮችም ቸርች ተካፍዬ ብዙ ጊዜ ያውቃለሁ። ምንድን ነው ልዩነት ያመጣው ሲባል ኢትስ ቪዥን የእግዚአብሔር ቃል ይላል። ራዕይ የሌለው ህዝብ መራዕይ ይሆናል፣ የማያስተውል ህዝብ ይገለበጣል ይላል። በብዙ ይሄ ኮንቴክስት በብዙ ነገር ልንወስደው እንችላለን።
ይሄ በዌስተን ያለችው የቤት ቸርች እውነትም በአበሻው መካከል የሚሰራው እግዚአብሔር ጸጋ ማለት ጸጋው እንደማለት ልዩ ነገር ነው። ልዩ ነው ይላል። ይሄንን ተልነን አንችልም። እግዚአብሔር እንደወደደ ይሰራ ማወዳደርም አንችልም። እኔ አሁን እንኳን መካፈልበት ቸርች በጣም የሚገርመኝ ነገር ኤቭሪ ዊክ አሁን የሰበሰብ አሁን ያለ ነው ነው ቤተክርስቲያን ቁጥር የሚያክል 70 80% ብድግ ይላል። እኔ ወካናል ማለት ግርም ይለኛል። ሰዎቹ ግን ሄዳችሁ ስትመለከቱ ራእያቸው ስትመለከቱ አንድ ሚስጥር ነው ያላችሁ። ለካውን እንደሰማነው ሞቢላይዝ ያደርጋል። ምክንያቱም ሬሌቨንሲ ካልፈጠረ ቸርች እግዚአብሔር እኮ ሰዎች ሐዋርያትን ሲያስነሳ እነሱ ፓዮኒር ናቸው። አሪፍ ፓዮኒር ማለት የሚቀድም ማለት ነው። እነሱ ጋር ልቀረ ወንጌሉ ሄዶ ሳቢ ገባቸዋል። ይሄ ራእይ የሚለው በቤተሰብ በሉት በግለሰብ በሉት በቸርች ትልቅ ተጽዕኖ አለው። ሁሉ ባለራእይ ላይሆን ይችላል፣ ግን በክርስቶስ የወንጌል ስራውስ ግን ሰዎችን ፉሊ ሞቢላይዝ ማድረግ የመሪዎች ኃላፊነት ነው። ልንሸሸው አንችልም። በቃ አሁን የፈለገንት ላይ ብንል እግዚአብሔር በዘመናት በዚህ ምድር ላይ ያስቀምጣቸው እግዚአብሔርን የሚወዱ መሪዎች አሉ። ምንም ሰራተኞች አሉ። እውነትም እንደከሚባለው በላይ አሉ ሰራተኞች በመንግስቱ ስራ ላይ ማለት ነው። ግን መሪዎች እግዚአብሔር ያስቀመጠን መሪዎች አይናችን ተከፍቶ ኮንፈረንስ በአመት አንድ ቀን እናዘጋጀን ጸጋ ለመካፈል ጥሩ ነው። በቤተክርስቲያን ስትራክቸር እንኳን ስትመለከቱ የቤተክርስቲያን ያለችው ቤተክርስቲያን ስትራክቸር ብዙ በሚኒስትሪ ላይ ዲፔንደንት ነው። ብዙ ክፍልና አጣ ያለው ምንድነው ካለችው ይሄ አሁን ምንድነው የአስተዳደር አሸር የተለያዩ አገልግሎት ስሞች ያላቸው ማለት ነው። የወንጌል ስርጭት በተቀጥያ ያለ እንጂ ራሱን የቻለ ኦፊስ ሆኖ ሲንቀሳቀስ አታዩ። ምን ያህል አመለካከታችን ላሳያቸው ብዬ ይህንን ሼፕ የሚያደርጉ መሪዎች ናቸው። ስፍራው ላይ የተቀመጡ ሰዎች ናቸው። ማጋ ምን አለ፣ ምን ፖቴንሻል አለ ያለንበትን ትውልድ። እኔ አሁን እድሜያችን እየሄደ አለ የሚቀጠሉት ማን ናቸው? ተፈልግም አልተፈልግም እንግሊሽ ስፒኪንግ ኮንግሪጌሽን ነው የሚሆነው። እኛም ግን እንደ ሉትራን ወይ እንትን ብለን ሪዛይን አድርገን እንትናን ሊገባቸዋል። እንትኑ እየተለወጠ መጥቷል። ስለዚህ በጣም እይታችን እንደ መሪዎች ካልሰፋ ከዌስተርኑ ዓለም ጋር ሬሌቫንሲ ፈጥረን የምንሰራ ካልሆነ እነሱ እያንዳንዷን ነገር ይጠቀሙታል ነጮች። ስለዚህ ብዙ በላያቸው ላይ ነገር ተገልጦ ሳይሆን ጅማሬያቸው በቪዥን ስለሆነ በቃ ሰዎች መጥተው እንትን ላይ እየመጡ ሲሰኩ ታያላቸው። አንደኛ ይሄ ነው። ሁለተኛው ምንድን ነው? በሰዎች ውስጥ ያለውን ጸጋ አክኖሎጅ ማድረግ። ሁላችንም የተለያየ አገልግሎት አለ ያለን መሪዎች በቃ አቅጣጫ ፈርቀዳጆች ስለሆኑ እግዚአብሔር ሲያቆም መሪዎችን ተነስተው ሌሎችን እንዲያስነሱ ስለሆነ በወንድሞቻችን በእህቶቻችን በተለያየ ስፍራ ላይ ያለውን ጸጋ የመንፈስ አንድነት እኛ ጋር ለሚጀምረው ግን መንፈሳዊ ዓለም አፌክት ያደርጋል። ለምን አሁን የወንጌል ስርጭት ስንል ወንጌል ወደ አልደረሰበት ልናደርስ ነው አይደል? ያንን መንፈሳዊ ኢንቫይሮንመንት የምንፈጥረው ቤተክርስቲያን የክርስቶስን መንፈስ ይዛ ያንን የመንፈስ አንድነት ፍቅሩን በማንም ምን የሚሰራ ግን ቀኝ እጃችንን እንሰጣለን የሚለው መንፈስ የክርስቶስ መንፈስ ቤተክርስቲያን ውስጥ መስራት አለበት። ስለዚህ ሁለቱ ነገር ነው ያለው። በራእይ ቤተክርስቲያን ሼፕ ተደረገ። ወንጌል ነው የቤተክርስቲያን አቅጣጫ ሼፕ የሚያደርገው ሌሎች አገልግሎቶች ሳይሆን ዶሚናንትሊ በቤተክርስቲያን ውስጥ መጉላት ያለበት የወንጌል ስርጭት ነው። ስለዚህ ፕራዮሪታችን ከዚህ አንፃር መቀየር አለበት። ወደ ኑሮ ከመጣን ብዙዎቻችን እየሰራን የምናገለግለው እኔ አንድ በጣም የምመኘው ነገር አለ። እግዚአብሔር የድንኳኗን ነገር እንደው እንትን ብሎ ማለት እንዲህ ፉሊ ተዘርግተን ብናገለግል ማለቴ ነው። መቼም እውነት ነው። እኔ በጣም ቆይ ማለት አሁን የእንጀራ ነገር ምናምን የሚል ነገር እኔ ፐርሰናሊ ነው የምናገረው ማለት ሁሉም ጋር እንደዛ ላይሆን ይችላል። ግን ቅድሚያ ግን ምናስይዘው እኛ ነን። ወን ኢካም ቱ ኢንዲቪጁዋል ያዝ የተጠራንበትን ነገር አውቀን በጸጋችን መቆም ያለብን እኛ ነን ባይ ነን። እዚህ መተን እንግዲህ ከዛም ደግሞ ወጣናል ማለት ከወጣንበት ሀገር ግን እዚህ ምድር ላይ ሁሉ ነገር የተመቻቸ ነው። በኑሮም በትምህርትም ይብዛም ይነስም ማለቴ ነውና ግን አቅጣጫ ለማሰዝ ቤተክርስቲያንን አሁንም ትምህርት የተባለው ነገር ሰዎችን በወንጌል ስራ ላይ የማንቃት ፕራዮሪታችንን የማስያዝ አሁንም ከትምህርት የሚመጣ እውቀትና መረዳት እንጂ እንትን አይደለም። ሰው ላይፍ ስታይል አድርጎ ከያዘ ምንም ልታረጉት አትችሉም። ግን
ሼፕ የሚያደርገው ትምርት ነው። አሁን የመሪዎች እኔ ለምን የደጋገምኩት በቃ መሪዎች ላይ ትልቅ ኃላፊነት አለ ብዬ እላለሁና ይሄ ሞቢላይዝ የሚለው በቃ ወደ ወንጌል ፕራዮሪቲ ወደ ወንጌል ያ በደንብ በትምርት ቢቀረጽ እግዚአብሔር ትልቅ ሥራ ይሰራል። እሺ የተወሰነ ነገር ለመጀመር ያለው ኢየሱስ ያለውን ሌሎችም ያሉትን ፓስተር ዶክተርም ያለውን እንትን ይያለውና ግን አንድ ቤተክርስቲያን ራይ ሲኖራት የት እንደምትደርስ ታውቃለች። የምንሰበሰብበት ምክንያት ለሶሻላይዜሽን ሳይሆን የእግዚአብሔርን ሥራ ለመስራት መሆኑ ወይም የምንደርስበት ግብ እንዳለን ነው ይገባል። አንተ ስትል ምናል ጽድቅና መንግስቱን እሹ ሌላ ሁሉ ይጨመርላችኋል። ነገሮችን ሴፓሬት አድርጎ የማየት ችግር አለ ይመስለኛል። ለምሳሌ ሥራ መስራት መንፈሳዊ ለኔ ቸርች ሲሄድ መንፈሳዊ መስራ ቤት ሲሰራ መንፈሳዊ ለስጋ የሚጠቅም መንፈሳዊና ቸርች ሲሄድ ለመንፈስ የሚጠቅም መንፈሳዊ ሥራችንን በአግባቡ ለአለቆቻችን በሥርዓት እንሰራለን። የሚጠበቅብን እናደርጋለን። አሁን ምን ለማለት ነው? በሌላው ነገር ተይዘናል ሲባል ሪል ሞቲቬሽኑን ማስተካከል ያለብን መስኛል። ስንሰራ ስራ ኦፍ ኮርስ አት ኤንድ ኦፍ ዘ ዴይ ያለህን ቢኖር በእውቀት ያለህን ቢኖር በገንዘብ ያለህን ቢኖር አት ኤንድ ኦፍ ዘ ዴይ ስለ እግዚአብሔር መንግስት ይኖራል። ስለዚህ ብንማር ለእግዚአብሔር ገንዘብ ብናገኝ ለእግዚአብሔር እና በተቻለ መጠን እንትኖቹን ባንለያቸው ስራ ማለት ያለን እንዳይደለም ለመጨመር ፈልጌ ነው። ምን ሰራ ስለ እግዚአብሔር መንግስት ተሰራለ እና ሰው ቢዚ ሆኖ ስናይ ለምን ቢዚ ሆነ ቸርች አይመጣም የሚለውን ከማለት ይልቅ የሚሰራው ስራ ለእግዚአብሔር መንግስት እንዴት እንደሚጠቅም እናስተምረው የተሻለ ሆነ። የቸርች አጠቃላይ ነገሮችን በመታየት ሰዓት በጣም ቢዚ ስኬጁሎች አሉ። የትም ቸርች ሄድ ብዙ ቢዚ ስኬጁሎች አሉ። ግን በቀድሞ አቤተ ክርስቲያን የተለመደ ነገር ግን በእኛ ቤተ ክርስቲያን ሞር ፎከስ ያልተሰጠው ነገር ደግሞ አያለው። ድሮ ሆም ሴል ግሩፕ ተብሎ ሰዎች ሃይሊ ትሬንድ የሚሆኑበት ቦታ ቢኖር ሆም ሴል ግሩፕ። በቤተ ክርስቲያን ስንመጣ የጸጋዎችን ዳይቨርሲቲ ማየት እንፈልጋለን። ለምሳሌ ቤተ ክርስቲያን ስትሄድ ሁላችሁም ፓስተሮች ናችሁ እንደምታውቁት ውስን ሰዎች ያስተምሩታል። ውስን ሰዎች አመት ነው ያስተምሩ። ውስን ሰዎች አምስታንት የሚያስተምሩ ይችላል እና አስኮፓችን እነሱ ናቸው። ግን እኔ የምለው ግን እያንዳንዱ ምዕመን ለምሳሌ በውስጥ ያልኖር ነው ያልተቀበልነውን ህይወት ፕራክቲስ ያላረግነውን ህይወት ሄደን ወንጌል እንደዚህ ነው ብለን ልንመሰክር አንችል። ዶክተር አስፈረድ እንዳለ የሚሆነው የተቀበልነውን ህይወት ሰው በውስጡ ሞቶ የተረፈውን ነው በአንደበቱ ይናገራል። ስለዚህ ምን እየሞላ ነው? ምን እየተሞላ ነው? በቤተ ክርስቲያን ውስጥ ምን እየተሞላ ነው? ስለ ነገሮች ያለን እይታ እንዴት ነው? እና ዳይቨርሲቲ እንዲኖር ከተፈለገ ጠንካራ ሆም ሴል ግሩፖች ሊኖሩ ይገባል። ይሄ የኔ አመለካከት ነው። ምክንያቱም ሰዎች በቤተ ክርስቲያን ሄደው ሲቀመጡ ዝም ብለው ይሰማሉ፣ ውስን ሰዎች ያስተምራሉ፣ ይጽፋሉ፣ መቶ ሜዲቴት የሚያደርገውም የለም፣ ይዘጉታል፣ አለቀ። ዘን ኢፌክቲቭ ህይወት ማይታችን ኢፌክቲቭ የሆነ የሚገለጥ ክርስቶስን የሚሸጥ ማዓዛው ያለው ህይወት እንዲኖር ተፈለገ የቸርች ስትራክቸር ኢሳይስ ይነበር። የቸርች ስትራክቸር ማተር አይደለም። ቸርች እራሱ ምእመኑን እንዴት ነው ኦርጋናይዝ ያደረገው? ሄዶ አሁን ላይ ውስን ሰዎች ኖሮ ምእመኑ እንዳዳማጭ ነው ሊሆን ያለ? ለምን ሆም ሴል ግሩፕ በትክክል ኖሮ ትክክለኛ ወጥነት ያለው ትምህርቶች ኖሩ እየተማረ ብለህ ደግሞ ይዳጥቶ እኔ በነበርኩበት ቸርች አውቃለሁ። እንፈተን ነበር ፈተና የተማርኩት ባይብል ስተዲስ እናጠና የዲሲፕሊን ትምህርት እናጠና ትፈተናለህ። ስለምትፈተን ሪሃርሳል ታደርጋለህ፣ ታነባለህ። ሲሪየስ የሆነ ነገር ሲሪየስ አድርገን እንድንይዘው ይገባል። ምክንያቱም እኛ ከምናስተምራቸው በጣም የሚልቁ ነገሮች ደግሞ ሚዲያው ላይ ነው። ቸርች ከምትሰሙ በጣም ብዙ በጣም ሲሪየስነት ያላቸው ትምህርቶች ልታገኝ ትችላለህ። አሁን በኢንፎርሜሽን በጣም ወሽዳው ተሆነናል።
በቃ ማአት ኢንፎርሜሽን አለ ግን we are lacking wisdom wisdom ላይ እንደርሰው ደግሞ through process ነው ያዝነው ነገር practice ስታረገው knowledge ወደ wisdom ያድጋል ስለዚህ ምን ልፈልገይ ነው በቤተ ክርስቲያን ትምህርት ያስፈልጋል አው ትምህርት ያስፈልጋል ሴሪየስ የሆኑ ትምህርቶች ሊሰጡ ይገባል በሆምሴል ግሩፕ ውስጥ ምን ይሆናል ብለህ ስታስብ አንድን ሰው እንዲናገር ኢንካሬጅ ማድረግ አለበት በቤተ ክርስቲያን ውስጥ ቁጭ ብሎ ዝም ብሎ አድምጦ የሚሄድ ሰው ከሆነ ነገ ጧት ወጣ መስከረ ስትለው እንዴት እንኳን መናገር እንዳለበት አያውቅም ተናገር ስትል ጸልየው ማያውቅ ሰው በሆምሴል ግሩፕ ውስጥ ጸልየው ሆምሴል ግሩፕ ከሌለ በቤተ ክርስቲያን አይዛ ጸልየው ማያውቅ ሰው ሂድና ስለ ጌታ መስከረ ብትባለው አይ አልመሰክርም እኮ ኢትስ ፕራክቲካል we need training so what's going training ያስፈልጋል training ይኖራል serious training ተሰጥቶት እንዲናገር ታረጋለህ discuss እናደርጋለን ሲናገር የሰውየው የውቀት ደረጃ ወይም የጎደለው ነገር access ማለት ይችላል ያኔ ካልተናገረ ሰው access አታረጋው ዝም ካለ ይወቅ አይወቅ አታቆም አሁን ደግሞ እኛ እንዴት ነው ቤተክርስቲያን ሄዳለን እንዘምራለን እንማራለን እንዶ አንዶ የትን ድረስ የታን ድረስ አንጠብቅ ስለዚህ እንደ አማን የሆነ ደረጃ አለ እንደ እግዚአብሔር መንግስት የሆነ ደረጃ አለ ስትሮንግ የሆነ ይሄ ምንድነው ሚሊታንት ማይንድ ያለው ማህበረሰብ መፍጠር ካለበት አት ኤንድ ኦፍ ዘ ዴይ አንድ ነገር ማወቅ ያለበት ጌሙ ወይ አጠቃላይ ስፒሪቹዋሊቲ ላይፍ ያለው ክፉ አለ እኛ አለ ወይስ በስጋ ውስጥ ምን ነው ስፒሪቹዋሊቲ ነው እግዚአብሔር አለ እግዚአብሔር ኦኬ በዚህ በመኖርበት ምድር ላይ ለጋራ ነው የምንኖረው ክፉ አለ እኛ ማለት እኛ ባንኖር ሰይጣን ስራ ይለው እኛ ባንኖር ስራው እኛ ሆነንበታል ስለዚህ ይሄንን ህዝብ በጨለማ ያለውን ህዝብ ታድጎ ሊያወጣ የሚችል ተዋጊ ስፒሪት ያለው ሰው እንዳስፈልግ ያ ደግሞ እንዴት ይሆናል ብለህ ስትል የሰው ልጅ መክሊት ለምሳሌ በመጽሐፍ ቅዱስ ላይ የቆሮንቶስ አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስታይ ስለ ጸጋ ስለ መንፈስ ቅዱስ ስጦታዎች ይዘረዘራል። ኤፌሶን ላይ ስታይ የተለያዩ ኦፊሶችን ወንጌላውያን አስተማሪዎችን ነቢያትን እግዚአብሔር ለቤተ ክርስቲያን እንደሰጣታል። ቤተ ክርስቲያን እያንዳንዱ ምዕመን የመንፈስ ቅዱስ ስጦታዎችን ሊካፈል ይችላል ወይም አንዳንዱ በወንጌላዊነትና በነብይነት በፓስተርነት ሊጠራ ይችላል ሁሉም መንግ በዛ ጉዳይ ይጠራ ስለዚህ ክህሎት ወይም መክሊት እግዚአብሔር ላንዳንዱ ለያንዳንዱ ሰጠው የተሰጠንን መክሊት ሰርተን ፍሬያማ የማድረግ ግዴታ አለብን ክርስቲያኒቲ የመዳንና ያለመዳን ጉዳይ ሳይሆን ባመነውና በዳንበት ነገር መክሊታችንን ትርፋማ የማድረግ የሥራ ሂደት ነው ስለዚህ አንዳንዱ ሰው ነጋዴ ከሆነ ቸርችን ነጋዴዎችን የምታበረታታ አይነት ቸርች አንዳንዱ ሰው አስተማሪ ከሆነ አስተማሪን የሚያበረታታ ቸርች ፖለቲሻን የሚያበረታታ ቸርች ምክንያቱም ሁሉም ወንጌላዊ አይሆንም ሁሉም አስተማሪ አይሆንም እና ጸጋዎች በዛ አይነት መልኩ እንትን ሲደረግ ሰዎች በሆምሴል ግሩፕ ስፒክ አፕ ማለት ሲጀምሩ ሲናገሩ ያኔ ውጭ ወጥቶ ለመመስከር እንተና ዊ ምንድነው ኮንፊደንሳቸው ቢልድ እናደርጋለን አቀማቸው ይገነባል አለበለዚያ ግን ዝም ብለን እንደምእመን እንደሌሎቹ ሃይማኖቶች ተመረን የቀድሞዋ ቤተክርስቲያን እኮ በጣም ጥቂት ነው የነበሩት ግን ያፈሩትን ፍሬ አይተናል እኛም ለዛም ሆነ እንድንችል ሲሪየስ የሆኑ ትምህርቶች ያስፈልጋሉ የሚል ሐሳብ አለኝ ያ እንደዛ ነው ሐሳብ አንሰጥም እንዝላል እንተነገም ጀምራ ከሽያ በጣም ይሄድልና ወምንድነው ወደም የተመስከል ሲናገር የነበረው በጣም ኢምፖርታንት ነገር ነውና በአገልግሎት ውስጥ መስሉላችንም በመናገረው አገልግሎት ውስጥ በጣም ጥሩ ጎኖች አሉ እንደዛ ደግሞ ለሰራባችሁ የሚከበሩ ደካማ ፓርቶች ይኖራሉና በእኛ ውስጥ እግዚአብሔር አንዱ ከተጠቀመን ነገር እዚህ ቦታ ላይ እሱ ከተናገረው ጋር በጣም ሼር ማድረግ እንፈልጋለን ለምዳችን ሌሎችን ተጠቅመን ያስባለንና ያን ነገር እግዚአብሔር እንደባለ ራይ ሳስብ እንዴት ነው ህዝብን በእግዚአብሔር ነገር ማሰሰት የሚቻለው የሚለው ነገር እግዚአብሔር ከረጅም ጊዜ ጀምሮ ውስጥ ያስገባው ነገር ነበርና እግዚአብሔር አንድና ሰላም ሰጥቶ እንደሚያለው ነገር
እያንዳንዱ ሰው መድረክ ላይ በመናሰሩ ተካታይ ትምርት የትምርና ደርሷል እንጂ ግን ሰዎችን ደግሞ እንዴት አድርገን ወደዛ ህይወት መላደስበት ነገሮች እግዚአብሔር አሰራርን ያሳየናል አድራጋን ያሳየናልና ያንን በተመለከተ ቸርች ውስጥ ምን ጀመር እግዚአብሔር ወስ ያስከለው ገላትያ ምዕራፍ 6 ላይ ቃሉን የሚማር ሰው ከመያስተምረው ጋር መልካም ነገር ይካፈላልና እውቀት መካፈል የሚባል የየሰበር ግሩፖች አቋቋምና እዛ ግሩፖች ላይ አንድ ሰው ብቻ አይደለም የሚናገረውና የተለያዩ በትርሳይራ ወጣቻቸው ትምህርቶች ይኖራሉ። እነዛም በተመለከተ ያንዳንዱ ሰው እውቀቱን የሚከፋፈልበት ፕሮግራም ነው። በዛ በጣም የሚገርም ለው ተመልክተንበታል። ሰዎች ውስጥ መናገር የማይችሉ ሰዎች መናገር ኮንፊደንስ ያላቡ ከዛ ደግሞ ሶስት ወር ላይ አስተምረና የሶስተኛው ወር ላይ ሰንዴ ውስጥ ቃል አይኖርም ክብ ጠረጴዛ እናደርግና አዋያዎች ይኖራሉ። መጀመሪያ ከአዋያዎቹ ጋር ሚቲንግ እናደርጋለን። የየቴብል አዋያዎች አሉ። ምንድነው አላማችን? ዛሬ ምን አስጨብጠው ምንድነው? እዛ ውስጥ ያሉ ሰዎች ደግሞ ሲማን መናገራቸው ያልገባው እዛ ሰው ላይ ፎከስ አድርገን ይጸልይለታል። የበለጠ ደግሞ ስፔሻል ነገር ይደረግለታልና በጣም የሚገርም ተያይሮ የየቴብሉ ላይ በቃ እኔ ራሴ ከሰዎች ብዙ ነገሮችን ምን ማረበት በጻፍ ልጅ ሲናገር ወደ መራት ባለጠግነት ይላል። ሰው በመራት ባለጠጋ ነው ማለት ስለ አንድ ነገር ብዙ መራት ሲያገኝና ከእያንዳንዱ ሰው ውስጥ የሚካፈለው ነገር ሁሉም ሰው በመራት ባለጠጋ ነው ሲወጣ ይታያል። ምንም ነገር ማቁ ሰዎች ስለዚህ ትምህርት ተናገር ቢባል ስለ አንድ ትምህርት መናገር የሚችልበት ነገ ወጥቶ ቃልን ጠቅሶ መናገር የሚችልበት በጻፍ ልጅ ይላል። በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ነው። ያን ነገር መሰራበት አሰራር ይሄ ነገር ቸርች ውስጥ መዘርጋቱ በእኛ ቤተክርስቲያን ውስጥ በጣም ብዙ ነገሮችን አካል ላይ ያመጣው ነገርና ቀደም ሲናገር በጣም ስለተወስተች በጣም ኢምፖርታንት ነገር ማለት አካሉን ለማንቀሳቀስ መቀየስ አለብን። ከማስተማር ባሻገር ኢንዲቪጁዋል ግሩፖችን ይዘን ምንድነው ያጨበጥ ነው ህዝቡ ምን ያስጨበጥ ነው ነገር ይሄ ትምህርት አላማው ሰውስ ገብቷል አለዘ አስተምሬ ሰው ያዘው አያዘው ይቀመጥ አይቀመጥ ምንም ሳላቀው ሌላ ትምህርት አላገኘም ከተሉ እንት ነው ነገሮችን ግን እንደዚህ ህዝቡን አስጨብጠን የምንሄድባቸው አሳራሮች መፍጠር በጣም ውጤታማ አይደለም። በጣም ብዙ ሰው እኔ ከሁሉ የበለጠ ትልቁ ደስ የሚለኝ ነገር መድረክ ላይ ከመስተምረው ያኛው ፕሮግራም ለምን ሰዎች ሁሉ የእግዚአብሔር ነገር ሲናገሩ መስማት አግኝተው ኢየሱስ እኮ አየና አባቱ ያው ለነዚህ ለታናናሽ ስለገለጥክላችሁ በእነሱ ውስጥ ያንን ነገር ሲመለከት እግዚአብሔር አምላኩን አመሰገነ እና ትልቁ ነገር መንፈሳዊ አባቶችን በልጆቻቸው ፍሬ ደስ ይላቸው። አንድ ልጅ አድጎ መናገር በሚገባው እድሜ ሲናገር መሄድ በሚገባው ሲሄድ በጣም ደስ ይለዋል። ነገር ግን በዛ እድሜ ባይናገር ለወላጅ ራሱ አዘን። ስለዚህ ያ ነገር መጽሐፍ ቅዱስ ላይ እንደሚናገረው አንድ ሰው ባይብልን ከፍቶ በራሱ ዛሬ እኮ ጌታ ተናገረኝ እኔ እንደዚህ ያካፍሉ ሰዎች አመደ መናገር ጌታ እኮ አስተማረኝ ብለው በራሳቸው መስማት መጽሐፍ ቅዱስን አንብበው መንፈስ ቅዱስን መስማት ሲጀምሩ የትልቅ እድገት ነው። ስለዚህ ያ መንፈሳዊ ነገር ለማምጣት አዘ ቸርች ሊደር እንዳስተማረኝ ይሄን ነገር አሰራር መስራቱ ቤተክርስቲያኖች ትልቅ ጥቅም አለው። ያን ጊዜ ወጥቶ ተናገረ ተብሎ አይደለም አላን ጊዜ ፕሮግራሞቹ ላይ ላይ ይችላል ቀደም ተባለው ስትራክቸሩ ምናምን ስትራክቸሩ ግን አክቲቭ ካልሆነ ምን ዋጋ አለው? አሁን ወገል ስርጭትና ብሎ ወረቀት ያስቀምጣለው ግን አክቲቭ ካልሆነ ያ ነገር ምን አክቲቭ የሚሆነው ሰውየው ስለሰራው በእግዚአብሔር ነገር ስናስተጥቀው ቃሉን ስናበላው ያ ነገር ወጥቶ የሚናገርበት አለ ኮንፊደንስ በውስጡ የተሞላው ነገር አለና ትልቅ ፖይንት በአካል ውስጥ በዚህ ነገር ላይ ልንሰራ የሚገባ ነገር ነው ያስባለውና ጌታ ይባርክ ጥንብት ነው። የእግዚአብሔር መንግስት ከእግዚአብሔር ከራሱ የመጣ እውቀት ነው። ለዚህ ነው ክርስቶስ በመገለጥ መናጠው እና ያን እውቀት ከመንፈስ ከስጋ ጋር ይቃወማል ይላል። መንፈስ በስጋ ላይ ስጋ በመንፈስ ላይ ስለዚህ ከመንፈስ የመጣ እውቀት ስጋን ይገዛል። ስለዚህ ትራንስፎርም ያደርገናል። ከዛም ባሻገር ደግሞ ይሄ መደበኛ እውቀት ሆኖ ጳውሎስም ሲናገር ሰይፍ ያዙ ይዛል። ሰይፍ የእግዚአብሔር ቃል ነው ይላል። ለጠላቶቻችን ለጠላት ማጥቂያ የሆነ ሰይፍ ነው። ከዛም ባሻገር ደግሞ ህዝባችን እንደርሰዋለን የምንለው ህዝብ የት እንዳለ ማወቅ አለብን። ምንድን ነው የያዘው ህዝቡን የሚለው ማወቅ አለብን። ምንድን ነው የምናቀርብለት
እንዴት ነው መንገረው ህዝብ ውስጥ የሚለው ማወቅ አለበት። ሰርክላችን በራሳችን ሰርክል ሆኖ ብዙ ቀሳ ይኖራል። ሜተል እናረግ እንችላለን፣ ወተን ወረቀት ልንሰጥ እንችላለን፣ አንድ ነገር እናረግ እንችላለን። ግን ውስጡ ገብቶ የማወቅ ይጠበቅብናል የመግባት። ሁለተኛ ነገር ደግሞ ህዝባችን በብዙ መልክ የተያዘ ነው። ለምሳሌ ባጋንንት ስራ የተያዘ ብዙ ሰው አለ፣ ምንም ጥርጥር የለው። በበሽታ የተያዘ ብዙ ሰው አለ። መንገዱ ምኑ እንቆቅልሽ የሆነበት ብዙ ሰው አለ። ስለዚህ የእግዚአብሔር መንግስት ይመጣል። በሁሉም ዳይሬክሽን ሙሉ ሆኖ ነው የመጣውና ሰው ይፈወሳል። ጸጋ ስጦታዎች አሉ። በዚህ ረገድ ደግሞ የጨለማን ኃይል የሚሰሩ ጸጋ ስጦታዎች አሉ። እነኚህም ጸጋ ስጦታዎች በቤተ ክርስቲያኖች ውስጥ ማጎልበት ማሳደግ አለብን። አሁን በዓለም ላይ ሰዎች ኮንቨርትድ የሚሆንባቸው አንድ ወንጌላውያን ዴዲኬትድ የሆኑ ወንጌላውያን ወይም ደግሞ ለወንጌል የተሰጡ ሰዎች በላይፋቸው የሚኖሩት ነገር እያየ ህዝቡ በሚናገሩት ነገር ደግሞ ቃሉ እየተሰማ የሚለወጣል። ሌላው ደግሞ በእግዚአብሔር በእነኚህ የመንፈስ ቅዱስ ስጦታዎች ቅድም ወንድሜ እንደገለጸው ማለት በመንፈስ ቅዱስ ስጦታዎች ባለ ድርጊት ኮንቨርትድ የሚሆኑ በጣም ብዙ ሰዎች አሉ። ለምን? የእግዚአብሔር መንግስት ከቃልና ከንግግር በላይ ሌላ ጉልበትና ኃይል ያለው ሰዎችን ከስራት ከጨለማ እና ከበሽታ ሁሉ እንደሚያስመልጥ ስለሚያው ማለት ነው። ስለዚህ በዚህ ስረገድ ቤተክርስቲያን እና ሁላችን ባለንበት ምን ማድረግ አለብን ብለን እንጠይቃለን። ይህ የምንጠይቅበት ምክንያት ስላለ ነው። አንዳንድ ጊዜ ለብዙ ጊዜ ያስቸገረን ነገር አንዳንድ አገልጋዮች ሲመጡ ነው የሚፈጠው። እንዲህ አይነት ኤክስፒሪየንስ ስላለ በዚህ ረገድ እና ለአካሉ ምን እንላለን? አጠቃላይ ሀሳብ አለኝ በዚህ ዙሪያ ላይ። ወንድማችን ተመስገን ሲጠቅሰው እንደነበረ አንድ ይናገር ነበር፣ ኢንፑት አለ፣ ፕሮሰስ አለ፣ አውትፑት አለ የሚል ሀሳብ ይሰጠን ነበር። አሁን ህዝባችንን ለመድረስ ስናስብ ልክ እንደሱም እንዳለው ማወቅ አለብን ማንን ነው ምን ደርሰው የሚል ሀሳብ አለ። አሁን ትንሽ ችግር ያለን ሀበሻዎች ሳይ ችግር ያለን የሚመስለኝ ዊ አር ኖት ሜቶዲክ ማለት በደንብ ተደራጅተን ስለምናደርገው በፐርፐስ በኩል በቪዥን በኩል በኦብጀክቲቫችን ምናምን እንዲሁም የምንደርሰው ህዝብን በደንብ የማወቁ እንትን ያለን አይመስለኝም። አትሊስት ይወለም መጀመሪያ አንድ ነገር ለማድረግ ካሰብ ወንጌል ስርጭት ለማዳረስ ህዝባችንን ለመድረስ ስናስብ መጀመሪያ ህዝባችንን ምን ሁኔታ ላይ እንዳለ ማጥናት አለብን። ኮንቴክስቱ ማጥናት አለብን። ስታቲስቲካሊ ማጥናት አለብን። በደንብ ማወቅ አለብን። አሁን ስናያቸው ሚሽነሪዎች የተለያየ ሀገር ሄደው ሚሽን ያዳረሱ ኢንዲያ፣ አፍሪካ ውስጥ ምናምን ተላላቁ ሚሽነሪዎችም አሁን ያሉ ሚሽነሪዎችም የሚያደርጉት ነገር ካለ የሚደርሱትን ህዝብ ያጠናሉ፣ በደንብ ያጠናሉ፣ ሪሰርች ያደርጋሉ፣ ዶኪመንት ያደርጋሉ። ምን አይነት ነው? ምን ብዛቱ ስንት ነው? what are የሚያምናቸው ምን አይነት ነው? ለምሳሌ ስትጠቅሰው ነበር ከያጋንንት ስራት ምናምን የሚል ሀሳብ ከሆነ ትራዲሽናል ሪሊጅን የሚያምነው ምንድን ነው? ምን አይነት መስዋዕቶች ያደርጋሉ? ምን አይነት አክቲቪቲስ ያደርጋሉ? ምን አይነት ባህል ነው ያለው? ኤቭሪቲንግ ኢን ዲቴል ያጠኑታል። ካጠኑት በኋላ ለሱ ተዘጋጅተው ነው የሚደርሱ። ከመንፈሳዊ ፕራክቲስስ በተጨማሪ ማለት ነው። ከጸሎት አለ፣ እግዚአብሔር ቃል አለ፣ ይህ ሁሉ መንፈሳዊ ኢኩዊፕመንት አለ። በሱ በተጨማሪ ደግሞ ያ ጥናት ደግሞ አለ፣ በደንብ ያጠኑታል። ስለዚህ ያ ፐርፐስፉል
ሜቶዲክ ናቸው የሆነ ነገር ሲሰሩ ደግሞ ኢፌክቲቭ ናቸው። ናው እኛ የቤት ስራችን መስራት አለብን። ጀምር ህዝባችን ማጥናት አለብን። እዚህ ሜልበርን ውስጥ ወይም ደግሞ አውስትራሊያ ውስጥ ያለ ሀበሻ ምን አይነት ስንት ብዛት አለ? ምን ስራ ላይ እየተሰማራ ነው? What are the challenges facing የሚያደርጋቸው ቻሌንጆች? በኢኮኖሚካሊ እንዴት ነው? ስንቱ ይሰራል? ምን ስራ ላይ ተሰማርተዋል? ስንት ተማሪዎች ናቸው? ስንት ልጆች ስንት ናቸው? ምናምን የሚል በጣም ማጥናት አለብን። ካጠናም በኋላ ይሄ ኤኩዊፕድ መሆናችን የግድ ነው። ስፒሪቹዋል ኤኩዊፕ መሆን አለብን። በጸሎትም በትምህርትም በጣም የበሰል መሆን አለብን። ወይም ደግሞ ምዕመኑን ማብሰል አለብን። ፐርፐስፉል ማድረግ አለብን። ይሄ ሁሉ ነገር ካደረግን በኋላ ዊ ዊል ሲ ኢፌክት ኢፌክቲቭ የሆነ ግሬት ኮሚሽን እናያለን ማለት ነው። ዊዛውት ስተዲን ካላጠና ነው ግን ሀፍሀዛርድ ነው የሚሆነው። የሚሰራው የሚመስለን ነው የሚሰራ። ኢት ወንት ቢ ሜቶዲክ፣ ኢት ወንት ቢ ኢፌክቲቭ። በቃ ከሆነ ይሆናል፣ ካልሆነ አይሆንም። ዊ ካኖት ፕሬዲክት አወር አውትካም፣ ዊ ካኖት ሲ ዘ ሪዛልትስ ኦፍ አወር አናሊሲስ ማለት ነው። ስለዚህ ትንሽ ሜቶዲክ መሆን አለብን፣ ፐርፐስፉል መሆን አለብን። መስራቱ ካልቀረ ደግሞ በደንብ ማድረግ አለብን። ነገር ነገር ጨም አሁን ያ ከወንጌል ስርጭት ጋር እየተጫወትን ያለ ነው። እንደው አንድ ስቴፕ ለመለሳችሁ ሁላችንም ለመለስና አንድ ያነሳው ጥያቄ አለ። በጣም ክሪቲካል ጥያቄ ነው። ምንድን ነው ብዙ ሚድ አለ ከተማው ላይ በሰዎች በፋሚሊ በተለያው ኢንቫይትድ ገስቶች ሲመጡ ማለት በመንፈሳዊ ዓለም ያለውን እስራት ከመፍታት አንጻር ምናምን እና በእርግጥ ያው የመንፈስ ቅዱስ ጾታ ነው ማለት እግዚአብሔር እንደወደደ የሚያደርገው ነገር ነው። እነዛን የሚያስተካክል ነገር የእግዚአብሔር የልቡ ሀሳብ ምንድን ነው ካልን የእግዚአብሔር ቃል ሲነግረን ወደ ላይ በወጣ ጊዜ ምርኮ ማድረግ ለሰዎችም ስጦታን ሰጠ። አሁን ስለ ስጦታ ካየን የመጀመሪያው የመጨረሻው ለኔ ትልቁ ለጌታም ስጦታ ሰው ነው። ሰው እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ የሰጠው ሰው በሰውነቱ የመጣውን ኢየሱስን ነው። ኢየሱስም ስጦታ አድርጎ የሰጠ ሰዎችን ነው። ያኛው ግራውንድ እስካልያዘ ጊዜ ድረስ ህልም ነው እንጂ ወደ ሪያሊቲ አይመጣም። መንፈስ ቅዱስ ጀንትል ስለሆነ የምንሰራውን ነገር የሚሰራው ከዓላማው ተነስቶ እንጂ ከፍላጎታችን ማለት ነው። ስለዚህ ምንድነው ልጅነትን ሰጠናል መጀመሪያ የእግዚአብሔር ልጅ ተብላሽ ተጠርዘን አብ እንዴት ያለው ፍቅር እንደሰጣቸው ወቁ። ይሄ በቃ ይሄ መያዝ ያለበት መንፈሳዊ ፕራዮሪቲ ልጅነት። ከዛ ጥሪ መጣ። ለዚህ ነው ፌሶን ላይ ሲናገር እንግዲህ በተጠራችሁበት መጠራታችሁ እንደሚገባ ልጅነቱን አስቀደመ ጥሪ አስቀደምና ከዛ በኋላ ዕብራውያን ላይ ሲናገር ይላል ለፍቅርና ለመልካም ስራ እንድንነቃቀር ጊዜው ሲሄድ ይያያችሁ አብዝታችሁ ተገናኙ ይላል። እኔ ውስጥ ያለው ነገር እንደ ሰውነት ማለት እንደ ጾታ ማለት ነው ወንድሜን በወንድምነቱ ስቀበል ሌላው የጸጋ ጾታ ሁሉ ፈለኩም አልፈለኩም በእኛ እንኳን ሪኩዌስት አይመጣም። በቃ ሲምፕሊ አካሉ ጸጋውና መንፈሱ በሚሰራበት ዩኒቲው ባለበት እነዛ ነገር ፍሎ ማድረግ ይጀምራል። የተቀበሉ ጾታዎች አሉ። ጢሞቴዎስስ እንደሱ ነው የሆነው። እንደዛ ብሎ ባይናገርም አለ እንደዚህ ባንተስ ያለው ለጽጋስ እንድታነሳሳ በትንቢት ከሽማግሌዎች እጅ መጫን ጋር ይላል። ቤተክርስቲያን ባለችበት ቦታ ስጦታ አለ ብዬ ነው የማምነው። ፕራዮሪቲ ግን የሰጠነው ለጸጋው ስለሆነ ለሰዎች ስላልሆነ ነገሩን ስለገለበጥ ነው የምንፈልገው ነገር አለ። ሳይሮ ሩጫ ስላላት ቤተክርስቲያን ማንንም ከምንም ይምጣ የመጀመሪያው ስጦታዬ ወንድሜ ነው አይደል? እውነት እኮ ነው። ያንን ኦነር ስናደርግ ቤተክርስቲያን ኦነር ስታደርግ የምንፈጥረው ኢንቫይሮንመንት የትም ይሄድ ፓስተር በቃ ትልቅ ስጦታ ነው ቤተክርስቲያን። ቤትም እግዚአብሔር ይዘርጋ ሁላችንን
ስጦታው እየተንቀሳቀሰ ነው። ዋናው ስጦታ የሰው ስጦታ ሳይሆን የጸጋ ስጦታ እኛውስ ይሰራል ቤተክርስቲያን ሲሰራ የለም አለልን ግን ይሰራል የሚል እንትን የለኝም። እነ መንፈሳዊ ነው የተጫወተን ያለን እኮ ሪል ነገር ነው አይደል? ስለዚህ በጌታ ያለው በቃ በሱስ የነበረው ሐሳብ እኮ የሚለው ይሄ በአንድ ሐሳብ በአንድ ልብ የፍቅር የሚለው ዩኒቲ የሚለው አንድ ጣራ ላይ ማምጣት የለብን ግን በመንፈስ በቃ ባንገናኝ እንኳን ይሄ መንፈስን ጠብቀን ስጦታውን አክብረን ስንንቀሳቀስ እግዚአብሔር ከኒዱ ተነስቶ ቤተክርስቲያን ስላለ ሳይሆን ኒዱ ያላቸው ሰዎች ተነስቶ መንፈስ ቅዱስ ይሰራል። በዚህ ጊዜ ናና ተገለጥ ምን ነው አይደለም እርሻው ላይ ሆነ ስንንቀሳቀስ እግዚአብሔር እንደወደደ በማንም ይጠቀም ባየለ በከበደ ስራቱን ጥሶሉ እግዚአብሔር ይሰራል ባይነኝ እኔና እነዚህ ፕራይቬቶች አሉ። ልጅነት ጥሪ ከዛ መጣና አገልግሎት የሁሉ የከበረ ስጦታ ግን ሰው ነው። ሰው የሌለበት ፋንክሽን ማድረግ ይከብ ለዚህ ነው እርስ በርሳችሁ ተቀባበሉ። ይሄን መንፈስ ቤተክርስቲያን አሁን እኔ ጸሎት ምንድነው በትብል ምድርቷ ላይ ተሐድሶ እንዲመጣ ይሄ በቃ ይሄ ወመተኛ ይገባቸዋል እንደ እግዚአብሔር ሰዎች በምንም ኮንዲሽን አንኮንዲሽናል ሰዎችን ተቀብለን እጃቸውን ይዘን የምንሮጥበትን መንፈሳዊ ኢንቫይሮንመንት መፍጠር አለብን። እሱ ሲፈጠር ዩኒቲው ስለሚመጣ የምንጠይቀውን በቃ ሁለት ሆናችሁ ተስማሙ እኮ ነው የሚለው በምንስማማው ነገር ላይ እግዚአብሔር መንቀሳቀስ ይጀምራልና እኔ እንትን ልበል ብዬ ነው። ይሄ ትልቅ እንግዲህ አሁን ወጫሽ ፕሮግራማችን ያው እናጠቃልለን አንድ ቤዚክ የሆነ የሁሉ መደምደሚያ የሆነ ነገር አለ በእኛ በክርስቲያን ወሰብ እሱ ፍቅር። ምክንያቱም ጳውሎስም ሲናገር በጌታውም ሲናገር ምንም ልናደርግ እንችላለን ፍቅር ግን ካለ ከንቱ ነው ምንም እሳትም ቢሆን እና አንድ ለቦዲ ኦፍ ክራይስት ወደ ወንጌል እንዳትሄድ ያደረጋት ነገር ደግሞ አንደኛው እና ዋነኛው ምንድነው አሁን ደረሰ መከባበር በተለይ ፍቅር መከታተል ፍቅርን ተከታተል ፍቅርን መከታተል እንዲያውም ጌታ ሲናገር ማለ ወደ ጸሎት ሂድ በወንድም ላይ አንዳች ነገር ካለ ያን ትተው እግዚአብሔር ሆነ መጀመሪያ ሄደ ወንድም ልጅ አስተካክል እና ይሄ ማለት ነው ሁላችንም በፍቅር አንድ ላይ ተያይዘን አንዳንድ ነገር እየተፈላለግን በሌለ እነኚህ በእጃችን የገቡት ትናንሽ ሆኖ አርስቶችን እየያዝን ከፍቅር ተጎደልን ወንጌል እንሰራለን ብለን ያዘረቅ አንደኛው። ስለዚህ ፍቅርን ተከታተሉ ስለሚል በዚህ ረገድ ኮሚትመንት እንዴት ነው ይሄን ኮሚትመንት በቦዲ ኦፍ ክራይስት ውስጥ እንዴት ነው ማምጣት ያለብን ወይም ደግሞ ምን እናስባለን በዚህ ረገድ አጠራጣለ ይሄ የመጨረሻ መደምደሚያ መሆን ስለለበት ነው። ልናገር እንዳልከ ፍቅር ነው ትልቁ ነገር ግን በእግዚአብሔር አካል ውስጥ ወደንም ጠላንም መለያየት እንዳለን የመንፈስ አንድነት የመጠበቅ ጉዳይ ችግር ውስጥ ሲገባ ታያለህ። እስ በርሳችን ሰፊ በሆነ ልብና ንጹህ በሆነ አይምሮ እርስ በርሳችን መታየቱ ያን ያህል ይጎልበታ ያለ አይመስለኝም። ከዚህም የተነሳ መሮጥ እንደሚገባን እየሮጥን አይደለም። ወደ በኦሮምኛ አንድ አባባል አለ ብዙዎቻችሁ እንደምታውቁት ገጠር ጣራ የሚሰራው በሳር ነው እና ታች ያሉ ሰዎች ሳሩን ያስሩትና ይወረውራሉ ላይ ክዳኑን የሚያበጁ ሰዎች ሳሩን ያስተካክሉታል። እና ምን የሚባል ነገር አለ አንድ ወንድም እንደውቻቸው ታይነበርና በዚህ ነገር አንድ ክዳን ወይም አንድ ጣራ የሚከድኑ ሰዎች በሳር አይጣሉ ይላል። ምክንያቱም ሳሩ ማንም ያዘው ማንም ምክንያቱም እንትን የሚሉት እየከደኑት ያሉት ጣራ አንድ ነው። ስለዚህ የሚያጣላቸው ምክንያት የለም። እኛም ትልቁ ፒክቸር ማየት አለብን። የተጣላነው ለአንድ ሁለት ነው። ክርስቶስን በዚህ ምድር መስበክ ቅድም ወንድሜ እንደ ይናገረው ነበር አይደለ
የመጨረሻው የእግዚአብሔር ሐሳብ በክርስቶስ ኢየሱስ ዓለም ሁሉ መጥበብ ነው እና ይሄ ከሆነ ሁላችንም አንድ ጣራ የከደንን እንደሆነ መረዳት መቻል አለብን። አንድ ጣራ የምንከድን ከሆነ ለሳር መጣላት አስፈልገን ምንም ሪዝን የለው። ስለዚህ ይሄን ቢልጨርስ እንግዲህ ይላል በኤፌሶን ጳውሎስ ሲጽፍላችሁ እንግዲህ በጌታ ስም ሆን እኔ በተጠራችሁበት መጥራት እንደሚገባ ተመላለሱ ዘንድ ለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። አንድ በጣም መትጋት ያለብን የክርስቶስ አካል የሆነች ቤተክርስቲያን በተለይ በዚህ በሜልበርን ያለን የመንፈስን አንድነት ለመጠበቅ መትጋት አለብን። መትጋት ማለት የሆነ በዲተርሚኔሽን የምናደርገው ነገር እና ይህንን ተክተል ልናደርገው ይገባል። ሜትሮሎጂ የተለያየ ሊሆን ይችላል። ከሲምፕል መነጋገር ጀምሮ ይሄ ራሱ ትልቅ በር ከፍታል ብዬ አስባለሁ። አንዳንድ ጊዜ በዮሐንስ ወንጌል ምዕራፍ 4 ላይ ስለ ግሬት ኮሚሽን ሲናገር እንደዛ አይናችሁን አንሱና ተመልከቱ ይላል። አንዳንድ ጊዜ አይናችንን እንጨፍናለን። አንዳንድ ጊዜ ማንሳት ምናልባት ይፈቀዳል። ማየት ከቻልን ችግሩ የት ጋር እንዳለ መገንዘብ እንችላለን። ችግሩ የት ጋር እንዳለ ከተገነዘብን ለሶሉሽን መሄድ ቀላል ይሆናል። እና እኔ አንድ ሶሉሽን ነው ብዬ የማስበው የመንፈስን አንድነት ለመጠበቅ እያንዳንዳችን ተግተን ልንሰራ ይገባል። ሁለተኛ ጸሎት ነው። ጸሎት ምክንያቱም መከሩ ጌታ አለው ይላል። የመከሩ ጌታ ደግሞ ሰራተኞች እንድልክ ለምኑ ይላል። እና ልንለምን ያስፈልጋል። ወንጌልን በተመለከተ በመካከላችንም ያለውን ህብረት አንድነት ሶሊዲፋይ ለማድረግ ጸሎት ትልቅ ቦታ ይዛል ብዬ አስባለሁ። ተጨማሪ አስተያየት በዚህ እኔ አንድ ነገር ልበል። የእግዚአብሔር ቃል ሲናገር ፍቅርን ተከታተሉ ይላል። ስለ ፍቅር አንጸልይ፣ ምክንያቱም በመንፈስ ቅዱስ የተሰጠን እግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ፍቅር ትእዛዝ እንጂ ምርጫም አይደለም። ማለት ምን ይላል ጳውሎስ? ማንንም በክርስቶስ እንጂ በስጋ እንደሆነ አላውቅም። አሁን ካለንበት መረዳት እውነትም ብዙዎች ያስታንሱት ነበር። መረዳት በጣም ያስፈልገናል። ማለት እንደውም ፍቅራችን በእውቀት ይለጋል። አሁን ካለንበት ለዚህ ነው ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ከቅዱሳንም ጋር ከፍታው ከመታወቅ የሚያልፍ ነው። አሁን እንደምንለው አይደለም። እና ምንድን ነው ኤንድ ላይ ያለኝ እንትን ከቴሪቶሪ የወጣ ማንንም በክርስቶስ ማንንም ምንም ቢሆን በቃ በክርስቶስ እግዚአብሔር በዚህ ቤተሰብ ነው አይሰጠን። ቤተሰብ ስለሆነ የትም ላይ እንሆን በቃ በክርስቶስ ሰዎችን ልባችን አስይዘን መቀበል ያ የጌታ ልብ ነው። የምንከታተለው ብዙ ነገር አለ። አንዱ ፍቅር ነው። እንደውም ፋውንዴሽን ሌላ ያለ ፍቅር እኮ ነገራቸውን ከንቶ ሩጫ ነው። እና በስራ ላይ በፐርፎርማንስ ላይ የተመሰረተ ሳይሆን ምንም ይሁን ይሶ እንደው መንገድ ቢቀይር መልሳችሁ በቃ ይሄ የሰፋ በአባልነት ሳይሆን በአካልነት የሆነ ፍቅር ቢኖረን ትልቅ ስራ ይሰራል ብዬ አስባለሁ። ትንሽ ነገር ነች፣ ትንሽ ይመስል ማለት አላት እንትን ያለው ግን ፕራዮሪቲው ግን ከግላችን ስለሚጀምር የአካልነት የእግዚአብሔር ቤተሰባዊነት ነገር በዚህ እውነት ብንራመድ እግዚአብሔር የፈጠነን ስራ ምድሪቷ ላይ ይሰራል ብዬ አስባለሁ። እና እጃችን ለዚህ በጣም የጸና መሆን አለበት። በቃ እንደ ጌታ ትሁቶች በቃ ትተን የጌታን ሀሳብ ብቻ ይዘን የምንሄድ ሰዎች ያደርገናል ብዬ አስባለሁ። እኔ የመጨረሻ እንትን ለማለት ያው መቼስ ስለ ፍቅር ሲባል ሁላችንም በደንብ ጥሩ እንድንሰብክ እንችላለን ልናገር። አሁን ዋናው ነገር ፕራክቲካሊ ያነጋው ስለ ፍቅር የተናገርኩ ግን መጥላቸው ሊኖር ይችላል። በደንብ አረቄ ሰብኬ ማለት ነው። ግን ዋናው ነገር ምንድነው? እንዴት ነው ያን ፍቅር የምኖረው የሚለው ነገር ነው። ቀደም እንደተናገረው ትእዛዝ ነው። ክርስቶስ ይሄን ትእዛዝ ሰጣችኋል፣ እርስ በርሳችሁ እንድትዋደዱ
ብሎ የተናገረው የትዛዝ ነገር ነው። መጽሐፍ ላይ ስንመለከት ጳውሎስ መልእክቶቹ ፋውንዴሽን ነው ማለት ተቆላሳስ ላይ መጀመሪያ ስለ ፍቅራችሁ ስለ እምነታችሁ ሰምተን ከዛ ደግሞ እንጸልያለን ስለ አይነ መከፈት ስለ ብረት ባለ ተደረ እነዚህ ነገሮች እንጸልየው የመጀመሪያ ነገር ስለሱ አመስግኖ ጀምሮና ለቤተክርስቲያን ፋውንዴሽን የሆነ ነገር ነው። በጣም ኢምፖርታንት ነገር ነውና በዛ ላይ እግዚአብሔር እንዲረዳን አይኖቻችን እንዲከፈቱ ከልብ እንዲገባን ያን ነገር ለማለት ሳይሆን በጣም ቆንጆ አርጉ መናገር ሳይሆን ፕራክቲካሊ ግን ይሄ ፍቅር ያለው እንደሚመረራችሁ ጠሱ ይበልጥብኛል የሚለው ነገር ውስጣችን እንዲገባና እንዲለውጣ እግዚአብሔር ይረዳል። መጸለይ ያለ ብራይናችን እንዲከፈት በዛ ነገር ላይ እግዚአብሔር ደግሞ ያረጋል ይያስባል። አንዳንዴ ከኛ ባህሪው ጨው ለነገር ያለክማ የማንኛችን አዲስ ተወለደ ሰው ባህሪያችን ማለት ውስጣችን ትክክለኛው ባህሪ ፍቅር ነው። እግዚአብሔር የተካፈለው መለኮታዊ ባህሪ ነው ያ ነው ውስጥ ያለው ነገርና ይሄኛው ባረግን ቁጥር ያደከመን የጎዳ ፔንፉል ነው በጥላቻው ነው ለተወለደ ሰው ማለት ነው። ስለዚህ ያኛው ማነታችን እንት እንደሚያረጋ አምናለሁ። ምክንያቱም ብዙ ጊዜ ታጭቶነ ይነገሮች ይፈጠራሉ ከክ ጊዜ በኋላ ግን እነዛ ነገሮች እየጠፉ ወለተኛው የሰው ባህሪ ይሄ ነው የሚያስፈልገው ፍቅር ነው የሚሻለው ብለ ወደዛ ነገር እንደምንወጣ እግዚአብሔር እንደሚረዳ አምናለሁ። በዚህ ነገር ላይ ደግሞ ያው ልንጸልይ ይገባል ይያስባል። እሺ እንግዲህ ማጠቃለያለን የሚያለን ማለት እና እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በእውነት ከእያንዳንዳችሁ ላይ በጣም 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 የሚገራርም ፖይንቶች ነው ያገኘሁት እና ያየነው ይጠቅመናል ብለን ወደፊት ለመሄድ ያዘረጋናል ብለን ያለፉትን የባከኑትን ዘመኖቻችንን አስረስቶ ወደፊት ያለውን ተስፋችንን ግን የሚያስጨብጠን ብዙ ነጥቦችን አይተናል። እግዚአብሔር ረድቶን ይሄ ጅማሬ ነው። ከዚህ በኋላ ግን የእግዚአብሔርን መንግስት ያሰፋልና ይጠቅማል በመንልባቸው ጉዳዮች ሁሉ እና ለኮሚኒቲያችንም ሪሊ መለወጫ መንገድ ይሆናል ብለን የምናስብባቸውን ጉዳዮች ሁሉ እንደዚህ እየተገናኘንና ያንሳ ይበልጥ አሁን ይሄን ጀምረ ከዚህ በኋላ ፈግፍገን ወደ ኋላ የምንሄድበት ነገር አይደለም። በእርግጥ ብርሃን በርቶልና በእርግጥ መገለጥ ተገልጦልና ለተገለጠልንና ለበራልን እውነት ያለምንም ኤክስኪውዝ መውጣትን የምንችልበትን ነገር ነው እያየን ያለነው እና የተወሰኑ ነጥቦችን ለመያዝ ሞክሬ ያለሁኝ እና በጣም ትልቁ ነገር አሁን በማስተማር ሰዎችን በትምህርት መድረስ እና መውጣት መጀመሪያ የያዝነውን ህዝብ በማስተማር ስናስተምረው ደግሞ ያ ሰው እውቀት ከገባው እና ካወቀ የተወሰነ ሰው ብቻ አስተማሪ ሆኖ ወይንም ያንን ነገር የሚመራ ሆኖ ማሳለፉ ብቻ ሳይሆን ጥቅሙ ያስተማርነው ህዝብ ምን ደረጃ ላይ እንደደረሰ የምናይ ኢቫሉዌት የምናደርግበትን ነገር መፍጠሩ ትልቅ መንገድ እንደሆነ አይቻለሁ በንግግራችን እና በውይይታችን ላይ እና ያ ምናልባት አንዳንድ ጊዜ የቤተ ክርስቲያን አገልግሎቶች ያላዩት መልክ ሊሆን ይችላል ግን ደግሞ በጣም ጠቃሚና አስፈላጊ ነገር ነው። ስለ ትምህርትና ስለ ስራ የሚባለው ነገር ሰው በእውቀቱና በትምህርቱ እኔ ከድሮ ጀምሮ አንዴ ራሴ ነገር የምለው ነገር አለና ምናልባት ብዙ ሰው ሊቀበለው ላይቀበለውም ይችላል። ብዙ ጊዜ ሰራተኛ የሆነ ሰው ነው ፉል ታይም አገልጋይ ሊባል የሚችለው ብዬ አስባለሁ። ምክንያቱም በእውነት የክርስቶስ ማንነት ከገባው በእውነት ድኛለሁ ካለ የሚሄድበት ሲሰራም በጽድቅ ነው የሚሰራው፣ ሲያስተምርም በጽድቅ ነው፣ ሲነግድም ሁሉን ነገር የሚያደርገው እና በአካባቢው ላሉ ሰዎች ደግሞ አንድ ፓስተር ወይም ወንጌላዊ ይደርሳል የማይባልበትን ቦታ ያ የሚሰራው ሰው ይደርሰዋል። ምናልባት ወንጌላዊና ፓስተሩ ያለው በአንዲት ታዛ ውስጥ ሊሆን ይችላል ወይም ከውድና ከቅዳሜ ያላለፈ አገልግሎት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ግን ሰራተኛው ህዝብ በየሄደበት ሲሰማራ ዓለሙን ባንዴ የማግኘቱ አክሰስ አለው ማለት ነው። ለምን በየገባ ይናገራል፣ የክርስቶስ አዳኝነትን ያወራል። ዋናው ነገር መጽሐፍ ቅዱስ ላይ እንደሚለው ሰዎችን ከዓለማዊ ምኞትና ከኃጢአት አውጥቶ ወደ ክርስቶስ መንግስት ማፍለስ ከሆነ በኤኒታይም ተነስተን እንዴት መድረስ እና መሄድ እንደሚገባ ተልቁ ተልቋችንም እሱ ላይ እንደሆነ አንድ ጊዜ ትራክት ሰጥተነው የሚቆም ብቻ አይደለም። አንድ ጊዜ ክርስቶስ ያድናል ብቻ ብለን አውርተን ለተሚቀ ሳይሆን አንድ ሰው መሰረቱ ጸንቶ እስከሚቆም ድረስ የምናስገድበት ነገር እና ለዚህ ደግሞ ያንዳንዳችን መክሊት ተሰጥቶናል። ለፓስተር ለወንጌላዊም ወይም ለሌላ እንትን ላለው ሰው ብቻ ሳይሆን ያንዳንዱ ክርስቲያን መክሊት አለው።
በዛም በመክሊቱ ደግሞ ካልሰራ ካፈር ውስጥ ቀሮት ከኖረ የሚጠየቅበት ነገር አለ እና በመክሊታችን ምን ያህል አጥፈናል አሁን ይሄ የማስ ሳይሆን ኢንዲቪጁዋል ነገር ነው በኢንዲቪጁዋል የምትጠየቀው ነገር ካለ ኢንዲቪጁዋል ደግሞ መስፋት ያለብን ነገር አለ የሚለውን ነገር ላይ በብዙዎቻችሁ ንግግር ላይ አይቻለሁ እና ይሄንን በእውነት የከበረ ጊዜ እግዚአብሔር ስለሰጠን በዚህ ነገሮች ላይ እንድንወያይ ከዚህ በኋላ ላሉት ነገሮች አይናችን በርቶ የምናገለግለውን ህዝብ በአመት አንድ ጊዜ ከምናካሄደው ኮንፈረንስ ባለፈ እለት በእለት አስተምረን ራሱን ችሎ ቆሞ ብቁ ሰው ወደሚሆንበት የማድረስ ዓለም ዙሪያውን ከቦና ቴክኖሎጂ ከቦና እና በዚህ በቴክኖሎጂና በዓለም ከሚታየው የበለጠ ቤተክርስቲያን አክቲቪቲዎቿን ሰፋ ባለና ሰዎች ሊቀበሉት በሚችል መንገድ በሚገባቸው መንገድ መድረስ እንደሚገባ እኛ አሁን አንዳንዴ ቤተክርስቲያን ውስጥ ሄደን ከምናገኛቸው ትምህርቶችና ዕውቀቶች በሚዲያ ውስጥ የምናገኛቸው በተለያየ ሚዲያ ሰው አሁን በጣም ሁሉ ነገር እየጎረጎረ ይሰማል እና አንዳንዴ ከዛ ከሚዲያ ውጭ ሰምቶት ቤተክርስቲያን ውስጥ ያለ የሚያገኘው ነገር ሊያንስበት አይገባም ከፍ ሊያደርገው የበለጠ ነገር ሄዶ የሚያገኝበት በፍቅር ወደ ቤተክርስቲያን የሚያመጣው ዕውቀት የሚያሳየው ነገር እነዚህንም አክቲቪቲዎች ሞር ቤተክርስቲያን ትኩረት እንድታረግ የምንለው ነገር ማይተናልና እግዚአብሔር አምላክ ይባርካችሁ ዘመናችሁ ይባረክ እግዚአብሔር ከዚህ በበለጠ በእውቀት እና በጥበብ የምትዘረጉበትን ያላችሁበት መንገድ እግዚአብሔር ይሰጣችሁ የኛም ትልቁ ጸሎታችን ነው ማክራችን ስለተገኛችሁ በጣም እናመሰግናለን እና ዶክተር ጫርሳ ሁሉ የወጥቼ ለዘላለማዊ ዙፋን ላይ ለዘላለም ክብርህና ነፍሰ ተፈርተ ተደንቀህ የምትኖር ለታላቅነትህና ለምህረትህ ለርህራሄና ለችሎታ ወሰን አቻ ኩያ የሌለ አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ እጅግ አድርገን እናመሰግናለን። ጌታ ሆይ ይህንን ቀን አንተ ስላዘጋጀህልን የአንተን ሐሳብ የአንተን የልብ ምኞት እንድንጫወተው አንተ ይህንን ቀን ስላዘጋጀህልን እጅግ አድርገን እናመሰግናለን። ሁሉ በአንተ ሆኗልና ክብር ምስጋና ለአንተ እናመጣለን። የዘላለም አምላክ እግዚአብሔር ሆይ ቃልህ እንደምናገር ያለኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። ያላንተ ምንም ማድረግ አንችልም። ያንተ መንፈስ በመውላት በሕይወታችን እንዲሰራ በኢየሱስ ክርስቶስ ስም እንለምናለን። የዘላለም አምላክ እግዚአብሔር ሆይ በዚህ ዲስከስ ባደረግነው ይሹ የአምላኬና መድኃኒቴ ሆይ የሚነኩ ልቦች እንዲኖሩ እለምናለሁ። ጌታ ሆይ ይህንን ዲስከሽን የሚሰሙ ጆሮዎች የዘላለም አምላክ እግዚአብሔር ሆይ የተባረኩ ይሁን። ሰምተው ደግሞ የዘላለም አምላክ እግዚአብሔር ሆይ አንተን ሐሳብና ፍቃድ ያገለግሉ ዘንድ አንተ አይ ጉልበትና አቅም እንድትሆናቸው በጌታ በኢየሱስ ክርስቶስ ስም እንለምናለን። ጌታ ሆይ ስላደረክልን በጎነትና ቸርነት ሁሉ ተመስገን። አሜን። ቀሪ ዘመናችን በቤት ይለቅ። አሜን። በጌታ በኢየሱስ ክርስቶስ ያው ስም። አሜን። በእግዚአብሔር የተወደዳችሁ የፕሮግራማችን ተመልካቾች በሁለት ተከታታይ ክፍል ይዘንላችሁ የቀረብነውን ውይይቶች በዚህ አጠናቀናል። በዚህም ጊዜ ብዙ ጠቃሚ ነጥቦችን እንዳገኛችሁ ተስፋ በማድረግ ቤተክርስቲያንንም እይታዋን እንድታሰፋ በሰዎች ውስጥ ያለውን ጸጋ ማበረታታትና ዕውቅና ከመስጠትም አልፎ በመደገፍ ይህንንም በማድረግ በመድሪቱ ላይ ተሐድሶ እንዲመጣ የሚያፋጥን ቤተክርስቲያንን ከግምት ደግሞም ከልማድ አሰራር እንድትወጣ የሚያደርግ አበረታታች ውይይት ሲሆን በተጨማሪም ቤተክርስቲያን ባለደራ እንጂ ባለቤት አለመሆን ሆኗንም በጥንቃቄ ማወቅ እንደሚገባ የተወሰኑ ሐሳቦችን ለማየት ይችላል። በመቀጠልም በመድሪቱ ላይ ዘለቀታና ውጤታማ የሆነን አገልግሎት ለማገልገል እግዚአብሔር አምላክ የሰጠንን አደራ ለመወጣት ፍቅር ዋነኛው መሳሪያ ነውና ያለ ፍቅርም ምንም አይነት አገልግሎት ፍሬ እንደማይኖረው ከእግዚአብሔር ቃል በመረዳት ሰውን በአባልነት ሳይሆን በአካልነት የምንተያይበትን የምንቀባበልበትን ባህሪ በማጎልበት እግዚአብሔር በሰጠን ቀጣይ ዘመናችን ለዓለም ብርሃን በመሆን የምናገለግልበት ዘመን እንዲሆንልን እግዚአብሔር አምላክ ይርዳን። እነዚህን የመሳሰሉ ውይይቶችን እግዚአብሔር አምላክ በረዳን መጠን በተለያዩ መልኩ ይዘን እንቀርባለን። ስለ ፕሮግራማችን ያላችሁን ሐሳብ ጥያቄ
አስተያየት በስክሪኑ ላይ በመታዩት ስልክ ቁጥርና ኢሜል ላኩልን እያልን ያለፉትን ፕሮግራማችንን ለመከታተል በዩቲዩብ በፌስቡክ ፔጃችን ስትሪም ኦፍ ላይፍ ቲቪ ብላችሁ ታገኙናላችሁ። ፔጃችንን ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ እያልን በሚቀጥለው ጊዜ በሌላ ዝግጅት እስከምንገናኝ ዘመናችሁን እግዚአብሔር አምላክ ይባርከው። መልካም ሳምንት። ሰሙት በደ ወንጌልን ይዞ የለም ይዋላ መሄድ ነው እንጂ ከኢየሱስ ጋር የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰቶኔ ዶላደራ ተነስተ ዛሬ ወንጌል እንስራ በወንጌል አላፍርም በወንጌል በወንጌል አላፍርም በወንጌል ያድናል ብዬ እናገራለሁ ገጠር ከተማ እሰብከዋለሁ እኔስ በወንጌል እንድታፍራለሁ እድሜ ዘመኔን እናገራለሁ ያድናል ብዬ እናገራለሁ ገጠር ከተማ እሰብከዋለሁ እኔስ በወንጌል እንድታፍራለሁ እድሜ ዘመኔን እናገራለሁ